ጤና ይስጥልን ተመልካቾቻችን፣ ይህ ኮቪድ-19 አፕዴት ነው። በዚህ ፕሮግራማችን ኮሮናቫይረስን የተመለከቱ የተለያዩ ፕሮግራሞችን ሰርተን ለእናንተ እናቀርባለን። በዛሬው ፕሮግራማችን ደግሞ ኮሮናቫይረስና የአእምሮ ጤናን የተመለከተ ፕሮግራም ይዤላችሁ ቀርቤያለሁ። በዚህ ፕሮግራማችን ደግሞ የአእምሮ ጤና ባለሙያ ይዤላችሁ ቀርቤያለሁ። ባለሙያችን አቶ ፍራኦል መስፈን ይባላል። ፍራኦል መስፈን በመቀሌ ዩኒቨርሲቲ ጤና ሳይንስ ኮሌጅ የሳይካትሪ ትምህርት ክፍል አስተማሪ ናቸው። እንኳን ደህና መጣ ፍራኦል። እንኳን ደህና ቆያችሁ። ዛሬ እንግዲህ እንደተነጋገርነው ኮሮናቫይረስና የአእምሮ ጤናን በተገናኘ እነዚህ ሁለቱ የሚገናኙበት ላይ እናወራለን። በቅርብ ጊዜ የሆነ የታተመ ጥናት አለ። ምንድነው የሚለው? ዓለም ላይ የሚከሰተው በኔክስት ፓንደሚክ ወይ ደግሞ የሚቀጥለው ወረርሽኝ የአእምሮ ጤና ቀውስ ሊሆን ይችላል የሚል ነገር አለ። እና እስቲ በአጠቃላይ የሁለቱን ግንኙነት አጠር አድርገህ ብታብራራልን። እንግዲህ በቅርቡ የወጡ ያሉ ጥናቶች እንደሚያመለክቱት አሁን እንደዚህ አይነት ወረርሽኞች በሚከሰቱበት ሰዓት የአእምሮ ህመም ወረርሽኝ አብሮ የመከሰቱ እንዲሁም ደግሞ ወረርሽኙ ከቆመ ጊዜ በኋላ ራሱ የመዝለቁ ነገር በስፋት ይስተዋላል። እንግዲህ የአእምሮ ህመም ከኮሮና ጋር በጣም ተያያዥነት አለው፣ ወይም ደግሞ በኮሮና ምክንያት በኮቪድ-19 ምክንያት የአእምሮ ህመሞች የመከሰት እድላቸው በጣም የሰፋ ነው። የአእምሮ ህመም እንዲከሰት የሚያስደርጉ ብዙ ምክንያቶች ቢኖሩም የተወሰኑትን ግን አብረን ማየት እንችላለን ማለት ነው። የመጀመሪያው እንግዲህ እንደሚታወቀው ኮቪድ-19 ወረርሽኝ በሚከሰትበት ሰዓት የሰው መሰረታዊ የሚባሉ ለምሳሌ ኢኮኖሚው፣ ማህበራዊ ግንኙነቱ እንዲሁም ደግሞ ይሄ መንፈሳዊ ልምምዶቹ ለሰው ልጅ ወሳኝ የሚባሉትን ነገሮች አናክቷል። እነዚህ በመናጋታቸው ምክንያት ሰው የበለጠ የአእምሮ ውጥረት ውስጥ የመግባት እድሉን ይጨምረዋል ማለት ነው። በሌላ መንገድ ደግሞ ስናስበው በዚህ ወቅት ሰዎች የሚያስተናግዷቸው በጣም የተለያዩ ማጣቶች አሉ። እንግዲህ ይሄ ማጣት ለአንዳንዶቹ ኢኮኖሚያዊ ሊሆን ይችላል። ብዙዎች ስራቸውን አጥተዋል። ብዙዎች ሊጀምሩ ያሰቡትን ቢዝነስ ትተዋል። ብዙዎች ዘንድሮ መረቃሉ ያሉትን ነገር ተሰርዟል። እንግዲህ እነዚህ ማጣቶች አሉ። እነዚህ ማጣቶች ወደ አእምሮ መረበሽ ሊያመሩ ይችላሉ ማለት ነው። በሌላ አቅጣጫ ደግሞ ካየነው ነገ ምን ይዞ እንደመጣ ሁላችንም አናውቅም። እርግጠኞች አይደለም ስለ ነገ እና ይህም ነገር ደግሞ ስለ ነገ እርግጠኛ አለመሆናችን የባሰ እንድናስብ የባሰ እንድንረበሽ ያደርገናል። ቤተሰቤ ምን ይሆን ይሆን፣ ትምህርቴ ምን ይሆን ይሆን፣ ቢዝነሴ ምን ይሆን ይሆን እያልን መጨነቃችን የአእምሮ መረበሽ ውስጥ እንድንገባ ሊያደርገን ይችላል ማለት ነው። በሌላ አቅጣጫ ደግሞ ስናስበው መገለል ነገር ደግሞ አለ። ሰዎች በኮቪድ-19 ስለተጠቁ ብቻ በፊት የሚኖሩበትን አካባቢ ሊለቁ ይችላሉ። ሰው እንደ ቀድሞ ላያቀርባቸው ይችላል። ሰው እንደ ቀድሞ ሊንከባከባቸው ይችላል። እና እነዚህ ነገሮች መገለሎች የበለጠ ውጥረት ውስጥ እንድንገባ ሊያደርገን ይችላል ማለት ነው። ሌላው እንግዲህ እንደዚህ አይነት ወረርሽኞች በሚከሰቱበት ሰዓት የተለያዩ የአእምሮ ህመሞች ይከሰታሉ። ለምሳሌ ድብርት ይከሰታል፣ ወይም ደግሞ ድብታ የምንለው ይከሰታል። ጭንቀት ይከሰታል። ሰዎች ወደ ሱስ ውስጥ ሊገቡ ይችላሉ። የእንቅልፍ ማጣት ውስጥ ሊገቡ ይችላሉ። ሌሎችም ደግሞ በመኖሪያ አካባቢ የሚፈጸሙ ጥቃቶች እየጨመሩ ይሄዳሉ። እንግዲህ ይሄ ሁሉ ነገር ከኮቪድ-19 ወረርሽኝ ጋር ተያይዞ ሊመጣ ይችላል። ይበልጥ ደግሞ ይሄ ማህበራዊ ፈቀቅታ የምንለው ነገር ለአእምሮ እክል
ተጋላጭነታችንን የበለጠ ያሰፋዋል ማለት ነው። እንግዲህ ማህበራዊ ፈቀቅታ ወይም ደግሞ ይሄ ሶሻል ዲስታንሲንግ የምንለው በዚህ ምክንያት እንደውም እኛ ሀገር አስገዳጅ ደንብ ባይወጣም ሌሎች ጋር ግዴታ ቤት እንዲቀመጡ እንደዚህ አይነት ህጎች ወጥቶ ነበርና በእንደዚህ አይነት ህጎች ጊዜ ጓደኞች የነበራቸው ጓደኞቻቸውን እንደ ልብ አለማግኘት፣ ሲዝናኑ የነበሩ ሰዎች እንደ ልብ አለመዝናናት፣ እንደዚህ አይነት ነገሮች ይከሰታሉ። በተለይ ደግሞ እድሜያቸው የገፋ ሰዎችና ገና አፍላ ወጣቶች የሚባሉት ላይ ይሄ ችግር በጣም በጉልህ ይስተዋላል ማለት ነው። በዚህም ምክንያት ሰዎች ራሳቸውን ለመጉዳት ራሳቸውን ለማጥፋት ሁሉ የበለጠ ተጋላጭ ሊሆኑ ይችላሉ። ለምሳሌ አሜሪካ ላይ የተሰሩ ጥናቶች የሚያመለክቱት ወደ 45% የሚሆኑት የአሜሪካ ህዝብ በአሁኑ ሰዓት በጭንቀት በድብርት ተጠቂ ሆነዋል። እንግዲህ የአሜሪካንን ህዝብ ብዛት እናቀዋለን እና ከዛ ውስጥ ኦልሞስት በግማሽ ማለት እንችላለን ለአይምሮ ህመም ተጋላጭ ሆነዋል ማለት ነው። እና ቁጥሩን እጥፍ እጥፍ እየጨመረ ይገኛል ማለት ነው። ራስን ማጥፋትንም ብንመለከት እንደዛ ነው። ቁጥሩ አሁን በጣም ያሳቅቃል። በየአራት ሰከንዱ አሁን አንዳንድ ሰው ራሱን ያጠፋል። እና ይህ ማለት በደቂቃ ውስጥ እንግዲህ ወደ 15 ሰው ራሱን ያጠፋል ማለት ነው። መልካም። ምንድን ነው ብዙ ጊዜ ከዚህ በፊት ከሶስት ዓመት በፊት ይመስለኛል ኢትዮጵያ ውስጥ 27% ወይ ደግሞ 27% የሚሆኑ ዜጎች በአንድም በሌላም የአእምሮ በሽታ ተጠቂዎች ናቸው ይባላል። እና በእኛ ሀገር አረዳድ ምንድን ነው የአእምሮ በሽታ ሲባል ሰው ሮጦ ወደ እብደት ወደሚባለው ነው የሚሄደው። እና የአእምሮ በሽታ ወይ ደግሞ የአእምሮ ጤና እክል በ33% ጨመረ፣ በ40% ጨመረ ምናምን ስንል እንግዲህ የሚያካትታቸው የግድ እብደት ወይ ደግሞ ስኪዞፍሬኒያ የምንለው ነገር ብቻ አይደለም። እቺን ነገር ላይ እንድታብራራ ይፈልጋለሁ። ከኮሮና ቫይረስ ጋር ተያይዞ የሚመጡ ዋና ዋናዎቹ ምንድን ናቸው? ከነዚህ የአእምሮ በሽታ የሚባሉት ማለት ነው። በመጀመሪያ ደረጃ የአእምሮ ህመም ራሱ ምንድን ነው የሚለውን ነገር ዲፋይን አድርገን ነው መጀመሪያ ያለብን ማለት ነው። እንግዲህ የአእምሮ ህመም ማለት በማንኛውም ሁኔታ አንድ ሰው የትውስታ ለውጥ፣ የባህሪ ለውጥ፣ የአስተሳሰብ ለውጥ ሲያጋጥመው እነዚህም ለውጦች ደግሞ በሰውየው ከዚህ ቀደም በነበረው የማህበራዊ ግንኙነት፣ የስራ ሁኔታ ወይም ደግሞ ዕለት ተዕለት የሚያደርጋቸውን ነገሮችን ላይ ተጽዕኖ ማሳደር ሲጀምር የአእምሮ ህመም ተከሰተ እንላለን። ስለዚህ ሶስቱን ነገሮች ማካተት አለበት ማለት ነው። የሰውየውን ስሜት፣ የሰውየውን አስተሳሰብ፣ የሰውየውን ባህሪ መለወጥ አለበት ማለት ነው። እነዚህም ለውጦች ደግሞ የሰውየውን ዕለት ተዕለት ኑሮ ላይ ጫና ማሳደር አለባቸው ማለት ነው። በዚህ ትርጉም ስንነሳ እስካሁን ከ370 በላይ ህመሞች አሉ። እኛ ሀገር በተለምዶ እኛ የአእምሮ ህመምን ከእብደትና ከጭንቀት ጋር ብቻ ነው የምናዛምደው። ከዛ ውጭ በጣም ብዙ አይነት የአእምሮ ህመሞች አሉ ማለት ነው። እንግዲህ በዋናኛነት በኮቪድ-19 የሚመጡት ህመሞች የመጀመሪያው ድባቴ የምንለው ነው። በዚህ ወቅት አብዛኛው ሰው ለድብርት የመጋለጥ እድሉ በጣም የሰፋ ነው። ሁለተኛው ደግሞ ሜንታል ዲስትረስ ወይም ደግሞ የአእምሮ ውጥረት የምንለው ነው። ሶስተኛው ጭንቀት ወይም ደግሞ አንዛይቲ የምንለው ነገር በስፋት ይስተዋላል። ከዛ ውጪ ደግሞ ራስን ማጥፋት የምንለው እንደ አንድ የአእምሮ ህመም ምልክት ቢሆንም እሱም በስፋት ይስተዋላል ማለት ነው። ከዛ ውጪ በጣም በብዛት ያየሁት ነገር እንቅልፍ ማጣት ነው። በኮቪድ ምክንያት የአብዛኞቻችን የስሊፕ ሪትም የምንተኛበትና የምንነሳበት ሰዓት በጣም ተዛብቷል። ከዚህ በፊት የማናደርጋቸውን ነገሮች አሁን እያደረግናቸው ነው። ከዚህ ቀደም የማናደርጋቸውን ነገሮች አሁን እያደረግን ነው እና በዚህ ምክንያት በጣም ብዙ ነገር ተዛብቷል እና አብዛኞቻቸው ለእንቅልፍ እጦት የመጋለጥ እድላቸው በጣም የሰፋ ነው ማለት ነው። መልካም። አሁን እንግዲህ እስካሁን ድረስ ያወራ ነው ከዚህ በፊት የአእምሮ ችግር በምንም አይነት መልኩ በሐኪም የታወቀ ወይ ደግሞ ራሳቸውም ያለዩ ሰዎች ጤነኛ የሚባለው በአእምሮ ጤና እንግዲህ ጤነኛ በመጠነኛ ጤነኛ የሚባለው ሰዎች የተመለከተ ነው ያወራ ነው እና ከዚህ በፊት የአእምሮ ጤና እክል ያለባቸው ሰዎች በዚህ የኮሮና ቫይረስ ጊዜ ውስጥ ምንድን ነው ችግራቸው? ምንድን ነው ሊያጋጥማቸው የሚችለው ነገር? ከዚህ ቀደም
በአይምሮ ህመም የተጠቁ ወገኖቻችን አሁን ራሱን የቻለ ሌላ ችግር ነው እየተጨመረባቸው ያለው ማለት ነው። እንግዲህ አንደኛ ወደ ህክምና ተቋማት የመሄድ እድላቸውን አጥብቦባቸዋል። ሌላው በጎዳና ላይ ያሉትን በከባድ የአይምሮ ህመም የተጠቁትን ወገኖቻችንን ደግሞ እዚህ ጋር ማንሳት እንችላለን። እነሱ ለክኛ እንደምንጠነቀቀው መጠንቀቅ አይችሉም። አሁን እየተካሄደ ያለውን ሁኔታ አያውቁም። ምን እንደነኩ አያውቁም። ምን እንደሚነኩ አያውቁም። ስለዚህ የበሽታውን መስፋፋት በጣም ትልቅ ሚና ይጫወታሉ ማለት ነው። ራሳቸውም የመያዝ እድላቸው በጣም የላቀ ነው የሚሆነው። ከሌሎቻችን ለበሽታው የመጋለጥ እድላቸው የሰፋ ይሆናል ማለት ነው። በሌላ አንጻር ደግሞ ስናየው ለምሳሌ አንድ ጭንቀት ያለበት ወይም ደግሞ ድባቴ ያለበት ሰው ኢሚዩን ሲስተሙ ወይም ደግሞ በሽታን የመከላከል አቅሙ ከሌላው ሰው የተለየ ይቀንሳል። ኢሚዩን ሲስተሙን ዲፕሬስ ያደርጋል ጭንቀት ወይም ደግሞ የአእምሮ ውጥረት የምንለው ነገር ዲፕሬስ ያደርጋል ኢሚዩን ሲስተማችን። ይሄ ምንድነው? ሁለት በሽታዎችን አንድ ሚኖራቸውን ግንኙነት ስንማርም ባይዳይሬክሽናል ሪሌሽንሺፕ የሚባል ነገር አለ። ሁለቱም አንዱ የሌላውን ለሌላው አስተዋጽኦ የማድረግ ማለት ነው። ለምሳሌ ቅድም እንዳነሳሁልኝ ኮሮና ቫይረስ ወረርሽኝ በዓለም አቀፍ ደረጃ መከሰቱ በየቤቱም በየጎዳናውም በየሀገሩም የአእምሮ በሽታን እያስፋፋ ነው የሚል አለ። ሁለተኛው ላይ ደግሞ ያነሳሁልኝ ምንድነው የስትረስ ባይ ኢትሰልፍ የአእምሮ ችግር ወይ ደግሞ የአእምሮ ጤና ችግር በራሱ ሰዎች ለኮሮና ቫይረስ ያላቸውን ተጋላጭነታቸውን ይጨምራል እያልከኝ ነው። እና በሁለቱም በኩል ነው ማለት ነው ግንኙነት። ስለዚህ ስርጭቱን የመጨመሩ እድል በጣም የሰፋ ነው። እንዲሁም ደግሞ መያዝ ብቻ ሳይሆን ለሞት የመጋለጡንም እድል ይጨምረዋል ማለት ነው። ኢሚዩን ሲስተም ዲፕረስድ የሆነ እየቀነሰ በሄደ ቁጥር ሪከቨሪ ማድረግ የማገገም እድል እየቀነሰ ነው የሚሄደው እና ስለዚህ መያዙን ብቻ ሳይሆን እንደውም የሞት ሬቱንም የመጨመሩ እድል ይኖረዋል ማለት ነው። ተጋላጭነቱን ብቻ ሳይሆን በበሽታው የመሞቱንም እድል ነው የሚያሰፋው እያልከኝ ነው። በሀገራት ደረጃም በየቦታው ግልጽ ነው የአእምሮ ችግር እንደሚያመጣ። አሁን ጥናቶችም እየወጡ ነው፣ ብዙ ጥናቶች እየታተሙ ነው። እና ስጋቱ ራሱ የአእምሮ ጭንቀትን በዓለም አቀፍ ደረጃ ስጋት በሚሆን መልኩ ወረርሽኝ በሚሆን መልኩ ሊያመጣ ይችላል የሚል ነው። እና እስቲ እንግዲህ ይህን ያህል ስለ ሪሌሽንሺፓቸው ወይ ደግሞ ስለ ግንኙነታቸው ካወራን ሰው በዚህ ሰዓት ቤቱ የሚኖር ጤነኛ ሰው እንግዲህ እኛ ሀገር ቤታቸው የሚቀመጡ ሰዎች አሉ፣ መዝናኛ የቀረባቸው ሰዎች አሉ፣ ከሰው ጋር የማገናኙ ሰዎች አሉ፣ ስራቸውን የተዉ ሰዎች አሉ፣ ቤታቸው ቁጭ ያሉ ሰዎች ይኖራሉ። ስለዚህ የባህሪ ለውጥ፣ የድርጊት ለውጥ ወይ ደግሞ የመዝናኛ ሁኔታ ለውጥ ያደረጉ ሰዎች አሉ ማለት ነው። እንዴት ነው እነሱ ኮፓብል ያደርጉ የሚችሉት? ምንድን ነው ማድረግ ያለባቸው? በአእምሮ በሽታም እንዳይጠቁ ሁኔታውም ደግሞ በአሸናፊነት እንዲያልፉ ምንድን ነው መለወጥ ያለባቸው? ምንድን ነው ማድረግ ያለባቸው ነገር? ምንድን ነው የአእምሮ ህመምን ለመሻገር ኃላፊነቱ በግል ደረጃ ብቻ ሳይሆን በተለያዩ ደረጃዎች ማስቀመጥ እንችላለን። አሁን የህክምና ተቋሞቻችን የራሱን የቻለ ኃላፊነት አለባቸው። በህክምና ተቋማት ደረጃ መደረግ ካለበት ነገር እንጀምርና እስከ ግለሰብ ደረጃ ድረስ ወደ ታች እንውረድ። እንግዲህ በህክምና ተቋማት ደረጃ አሁን ያለንበት ስርዓት አለ። ለምሳሌ ኮቪድ-19 ህክምና እየተሰጠ ነው። ላለፉት 3 ወራት እየተሰጠ ይገኛል። ላለፉት 3 ወራት የአእምሮ ህክምና ግን ኔግሌክት ተደርጓል፣ ችላ ተብሏል። አሁን ሰኔ ላይ ነው እንደ አንድ ፓርት ሆኖ የህክምናው አካል ሆኖ ሰው አካላዊውን እርዳታ ብቻ ሳይሆን እንደገና ስነ ልቦናዊ አእምሮዊ እርዳታን ደግሞ እንዲያገኝ እየተደረገ ያለው ገና አሁን ነው። እንግዲህ አሁን ሰዎች ወደ ህክምና ተቋማት ሄደው የመታከም እድላቸው በጣም የወረደ ነው። ነገር ግን በኮቪድ-19 ኳራንቲን ሴንተር ያሉት ሰዎች ቢያንስ ስክሪን መደረግ አለባቸው፣ መለየት አለባቸው። አዎ፣ አሰሳ ሊደረግ ይገባል። እንግዲህ እያልን ያለ ነው ከግማሽ በላይ ሰው ለጭንቀት ተጋልጧል፣ ለድባቴ ተጋልጧል እያልን ነው። ይህ ቁጥር አናሳ የሚባል ሰው አይደለም። 100 ሰው ካለ 50 ሰው
ለጭንቀት ለድብርት ተጋልጧል ይላል ነው አሰሳ ከመድረግ ደግሞ ያለፈ ማን ሊደረግ ይገባል የተገኘው ነገር ህክምና ሊደረግላቸው ይገባል ማለት ነው ገንዛቤ ማስጨበጫ እዛው ኢቭን ኳራንቲን ሴንተር ውስጥ ያሉት ሰዎች ላይ መሰራት አለበት ምክንያቱም እዛ ያለው ሰው ብዙ ነገር ያሳስበዋል አንዳንዶቹ የጥፋተኝነት ስሜት በጣም ያስጨንቃቸዋል በሪ ምክንያት እኮ ነው ቤተሰቤን የበጠበጥኩት እኔ ነኝ እኮ ወደ ቤተሰቤ ይዤ የገባሁት እኔ እንዲህ ባላረግ ኖሮ እኮ እንዲህ አይሆንም ነበር የጥፋተኝነት ስሜት የሚሰማቸው በጣም ብዙዎች አሉ ይሄ እንግዲህ ወደ ድባቴ ሊያመራ ይችላል ማለት ነው አካላዊ ህክምና ብቻ አይደለም ማግኘት ያለብኝ ስነ ልቦናዊ ህክምና ማግኘት አለብኝ መንግስት አካሄዱን ቀይሮ የህክምና አሰጣጥ መንገዱ ወደ ዲጂታል መምጣት አለበት ማለት ነው ከተቻለ ሰው ቴሌካውንስሊንግ ማግኘት አለበት ነፃ የሆነ ቴሌካውንስሊንግ ነፃ የሆነ ቴሌ ሳይካትሪ ሰርቪስ ኦር ኦንላይን ቴራፒ ምንላቸው ነገሮች አሁን ላይ መንግስት በጣም አተኩሮ ሊሰራበት ይገባል ማለት ነው ኦንላይን ቴራፒ ስንል እንግዲህ እኛ ሀገር በጣም ፊዚብል ላይ መስል ይችላል ምክንያቱም ኢንተርኔት አክሰሳችን ይታወቃልና ነገር ግን ቢያንስ እድሉ ያለው ሰው ኢንተርኔት ማግኘት የሚችል ሰው ስልክ ያለው ሰው ቤቱ ቁጭ ብሎ ማግኘት የሚችልበት መንገድ ሊመቻች ይገባዋል ነገር ግን ቢያንስ ይሄንን አገልግሎት እየሰጡ ያሉ ማከላት አሉ። ነፃ የሆነ ቴሌካውንስሊንግ የሚሰጡ ማከላት አሉ። ነፃ የሆነ ኦንላይን ቴራፒ የሚሰጡ ማከላት አሉ። ቢያንስ እነሱን መደገፍ እነሱን የበለጠ እንዲሰሩ ማድረግ ይቻላል ማለት ነው። ይሄ እንግዲህ በመንግስት ደረጃ የሚጠበቀው ነገር ነው ይሄንን ችግር ለመሻገር ማለት ነው። ግን ደግሞ በግለሰብ ደረጃም ደግሞ ከኛ ከእያንዳንዳችን የሚጠበቁ ነገሮች ይኖራሉ ማለት ነው። እንግዲህ በግለሰብ ደረጃ ቀላል የሚመስሉ ነገር ግን ጠቃሚ የሆኑ የተለያዩ ነገሮች አሉ። ለምሳሌ ቀናችንን ማቀድ። አሁን አብዛኞቻችን ቤት ውስጥ ነው የምንውለው። ቤት ውስጥ በመኖርበት ጊዜ በቀላሉ እስቲ ቀናችንን እናቀደው። ለመዝናኛ የሚሆነው የተወሰነውን ሰዓት፣ ለእንቅልፍ የሚሆነው የተወሰነውን ሰዓት፣ እንደገና ስራ የምንሰራበት ደግሞ የተወሰነውን ሰዓት እንደዛ ስናረግ ይሄ የመሰልቸቱ ነገር ይጣፋል ማለት ነው። አንዱ እርምጃ ይሄ ነው። ከዛ ውጪ ግን ራሳችንን ንቁ የማድረግ ነገር ነው። ለምሳሌ አካላዊ እንቅስቃሴዎች፣ የአካል ብቃት እንቅስቃሴዎችን ማድረግ አሁን ለ30 ደቂቃ ለአንድ ሰዓት ጧት ላይ ሊሆን ይችላል ወይ ደግሞ ማታ ላይ ሊሆን ይችላል። ማታ ማለቴ ከ12 ሰዓት በፊት ማለት ነውና እንደዛ አይነት ነገሮችን ብናደርግ የበለጠ እንድንነቃቃ ያረጋል ማለት ነው። ከዛ ውጪ ፍቅራችንን ለሰዎች ያለንን እንከበካቤ ለማካፈል ይሄ ምቹ ጊዜ ነው። አባት ጧት 12 ሰዓት ወጥቶ ማታ 2 ሰዓት ከዚህ ቀደም ይገባ የነበረ አባት አሁን ለልጁ ጊዜ መስጠት ይችላል። እንደዚህ አይነት እንቅስቃሴዎች ውስጥ ስንጠመድ በኮቪድ-19 ምክንያት የመጣው ውጥረት እየቀነሰ እየጠፋ ይሄዳል። ሌላው እንግዲህ ማህበራዊ ፈቀቅታ ማለት ይከብዳል። ማህበራዊ ፈቀቅታ አይባልም ማለት አካላዊ ርቀት ሆኖ የሚፈለገው እንጂ በማህበራዊ ኑሮዬ እኔ ካንተ ጋር እንድራራቅ አይደለም የሚፈለገው። ስለዚህ ሰው አካላዊ ርቀቱን ጠብቆ ማህበራዊ ግንኙነቱን መቀጠል ይችላል። በስልክ መገናኘት ይችላል፣ በቻት ማውራት ይችላል፣ በተለያዩ መንገዶች ማውራት ይችላል እና እየተያየ በቪዲዮ ኮል ማውራት ይችላል እና ከሰዎች ጋር ያለህን ግንኙነት መጠበቁ ይሄንን አሁን ያለውን የአእምሮ ህመም ተጋላጭነትን ይቀንሰዋል ማለት ነው። ግንኙነትን መጠበቁ ማለት ነው። በሰከንድሪ ሰዎች በህይወታቸው ውስጥ ሊያርጉ የሚችሉት ነገር ወይ ደግሞ ስለ ህይወታቸው የሚያስቡት ነገር ወይ ያን ጉዳይ ላይ በቃ ሙሉ ስልጣን አላቸው ጉዳዩን መቆጣጠር ይችላሉ። የራሳቸውን እሹ ሁሉን ነገር ተቆጣጥሮ ማስተካከል ይችላሉ፣ ውሳኔ ማሳለፍ ይችላሉ፣ ውሳኔውን ደግሞ ወደ ተግባር አድርገው በቃ ነገሩን ማስተካከል ይችላሉ። ስለዚህ ጭንቀት አያስፈልግም ይባላል። You can't change it, why worry የሚለው ነገር ማለት ነው። ሁለተኛው ደግሞ በቃ ምንም አይነት እንኳን ህይወታቸውን ቢጎዳም
ቢገፋቸው ምንም ቢያረግ ስለዛ ጉዳይ ምንም ማድረግ የማይችሉት ነገር አለ። ስለዚህ if you can't change it why worry የሚለውም ሌላ ነገር አለ። ስለዚህ ሰዎች ሁሉ ለመጨነቅ እንደው ሰዎች ምክንያቱም እንኳን አያስፈልጋቸው በቃ መቀየር የሚችሉት ነገር መቀየር ነው። መቀየር ስለማይችሉት ነገር ደግሞ ሌላ አማራጭ መፈለግ ነው የሚል ነገር አለ። በዚህ የኮሮና ቫይረስ ስርጭት ጊዜ ደግሞ ምንድነው አብዛኛው ነገር ከቁጥጥራችን ውጪ ነው። ለምሳሌ ገበያ መሄድ አንችልም እንደፈለግ ነው ማለት ነው። ምንፈልገውን ቃል እናገኝ አንችልም። ምንፈልጋቸውን ሰዎች ማግኘት አንችልም። ወደ ምንፈልገው የመዝናኛ ቦታ መሄድ አንችልም። በምንፈልገው ደረጃ ሰርተን በቃ ኑሯችንን መለወጥ አንችልም። እና በዚህ ሰዓት ከዚህ በፊት ያላደረግናቸውን ነገሮች በህይወታችን ውስጥ ሰከንደሪ ናቸው ብለን ያላደረግናቸውን ነገሮች ሁለተኛ ደረጃ ያስቀመጥናቸው ነገሮች አሁን ግን ማስተካከል እንችላለን። ቀደም እንዳልከውም ከዘመድ ጋር መገናኘት በዚህ በስልክም በኢንተርኔትም እንደውም ደግሞ ከዚህ በፊት ያልተደረጉ ቤት ውስጥ ማስተካከል የነበረባቸውን ነገር ማስተካከል መጻፍን ብቻም ሳይሆን ደግሞ ማንበብ እንደዚህ አይነት ባህልን ዴቨሎፕ ማድረግ በሌላ በኩል ደግሞ የአካል እንቅስቃሴ ማድረግ የኮሮና ቫይረስ ጊዜ ብቻ የሚደረግ ነገር አይደለም። እኛ መልመድ የነበረብን ሁሉ ጊዜ መደረግ ያለበት ነገር ነው። እንደውም ምንድነው የሚባለው በዚህ ዘመን እኮ ሌላኛው የህብረተሰብ ጤና ሌላኛው እክል የሰውነት ኤክሰርሳይዝ አለማድረጋችን ነው። የአካል እንቅስቃሴ አለማድረግ ለብዙ በሽታ ስለሚያጋልጥ ይሄ ነገር መስተካከል አለበት የሚባል ነገር ነው ብዙ ጊዜ ማለት ነው እንደ ፐብሊክ ሄልዝ ኢሹ እየተነሳ። ስለዚህ ይሄ ነገር መስተካከል ሲገባው አላስተካከል ነው አብዛኞቻችን ማለት ነው። እና ይሄ ግን ምቹ ጊዜ ነው የሚፈጥረው። ቅርብ ጊዜ ሲወራ የነበረ አንድ ብዙ ጊዜ የሚነሳ ነገር አለ ከኮሮና ቫይረስ ጋር በተገናኘ ሰዎች ቤታቸው ሲሆኑ በጣም አሁን እኛ ሀገር በጣም በሚያስፈራ ሁኔታ በአንድ ወር ውስጥ ይሄን ያህል ሰዎች ጥቃት ደረሰባቸው ወሲባዊ ጥቃት ደረሰባቸው አካላዊ ጥቃት ደረሰባቸው ጾታዊ ጥቃት ደረሰባቸው የሚባል ብዙ ነገር እንሰማለን ህፃናት እና ሴቶች በተለይ ማለት ነው። እና ምንድን ነው የዚህ እንደዚህ አይነት ነገር እስቲ ከኮሮና ቫይረስ ጋር ያለውን ነገር እስቲ የሆነ የምታውቁት ነገር ኮሮና ይሄን እንዲያረጉ የሚያረጋቸው እኔ ማይገባኝ ነገር ይሄን እንዲያረጉ የሚያረጋቸው ነገር ምንድን ነው? ድብርቱ ነው ወይስ ስትረሱ ነው? ሜንታል ዲስትረሱ ነው? ኢንሶምኒያው ነው? ምንድን ነው? ምን ቢሆኑ ነው ሰዎች እንደዚህ አይነት ነገር የሚመጣው? የጤና እክል ነው ብለን ማሰብ እንችላለን? እሱን ነገር የቤት ውስጥ ጥቃቶች በኮቪድ-19 ወረርሽኝ ጊዜ የበለጠ ጨምረዋል፣ ይጨምራሉ። እንግዲህ ለዚህ የሚያጋልጣቸው ምክንያቱም ማለት ብዙ ነገር መደርደር እንችላለን። ከነዚያ ምክንያቶች ውስጥ አንዱ ሰው አይምሮአችን ይሄ ፕሮዳክቲቭ የነበረው አይምሮአችን በስራ ተወጥሮ ሲውል የነበረው አይምሮአችን ያንን ስራውን ሲያጣ ከዚህ በፊት የሚያረጋቸውን ነገሮች ሲያጣ አልባሌ የሆኑ ወይም ደግሞ የማይጠቅሙ ነገሮችን ማሰቡ ነገር የተለመደ ነው። እንግዲህ ይሄ ሰፊውን ጊዜ እቅድ አለማውጣቱ አንዱ የዚህ ተጽዕኖ ነው ብዬ ነው የማስበው። ማለት አያውቁትም እንዴት እንደሚያጠፉት። ሰኞን እንዴት እንደምታጠፋው አታውቅም። ኔክስት ዊክን እንዴት እንደምታጠፋው አታውቅም። ከዛ በኋላ ያለው እንዴት እንደምታጠፋው አታውቅም። እቅድ የለህም። አይምሮክ ወደ ተለያዩ ነገሮች የማሰቡ ዝንባሌ በዚህ ወቅት ይጨምራል ማለት ነው። ግን ይሄ ነገር አሁን ወደ ሚዲያ ስለወጣ ነው እንጂ ከዚህ በፊትም የነበረ ነገር ነው። በጣም የሚደንቅህ 92% የሚሆኑት ወሲባዊ ጥቃቶች በቅርብ ሰው የሚፈጸሙ ናቸው። ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ የሰፈር ሰው ሊሆን ይችላል። እንደዛ ናቸው ጥናቶች የሚጠቁሙት። ያንን ምናልባት እንግዲህ አሁን ላይ ከ92% ትንሽ ጨምሮ ሊሆን ይችላል ማለት ነው። ስለዚህ ከኮሮና ጋር በተያያዘ ምንም እንኳን ቢጨምርም የነበረ ነገር ነው። ነገር ግን የምታስብበት ጊዜ ሰፊ ያገኘ ማለት ነው። በፊትም 92% የሚፈጸሙት ታስቦባቸው ነው። የመጨረሻ ጥያቄ ልጠይቅ። በዚህ ሰዓት ብዙ ሰዎች ተመልካቾቻችንን ጨምሮ ሊሆን ይችላል፣ ብዙ ሰዎች በጭንቀት ውስጥ የሚገኙ አሁን የምናወራው በሽታ እውነት የሆነላቸው ሰዎች ሊኖሩ ይችላሉ። ፊል እያደረጉ ያሉ ሰዎች ሊኖሩ ይችላሉ። ተጨንቆ ያሉ ሰዎች ሊኖሩ ይችላሉ። እንቅልፍ ያጡ ሰዎች ሊኖሩ ይችላሉ። ልክ እንደምንለው ብዙ አሁን የምናወራቸውን ችግሮች ፊል የሚያደርጉ በሰውነታቸው በነፍሳቸው የሚያውቁ ሰዎች ሊኖሩ ይችላሉ። አጠር አድርገህ ምንድን ነው የምትላቸው? እስኪ በዚህ ሰዓት በድብታ በጭንቀት እንዲሁም ደግሞ እንቅልፍ በማጣት ተጠቅተው ያሉ ሰዎች ማድረግ የሚገባቸው የተወሰኑ ነገሮች አሉ።
ለምሳሌ በእንቅልፍ በማጣት እየተጀገሩ ያሉ ሰዎች በዚህ ሰዓት ማድረግ የሚገባቸው ነገር ከዚህ በፊት ሲያደርጉ የነበሩትን የእንቅልፍ ሰዓታቸውን አሁንም መጠበቅ አለባቸው። ሌላው ማንቅልፍን ለማረጋጋት የሚጠቅሙን አንዱ ነገር ይሄ ነው፣ ሪትሙን መጠበቅ። የምተኛበት ሰዓትና የምትነሳበት ሰዓት። በፊት 12 ሰዓት ሲነሳ የነበረው ሰው ይሄ አሁን ኮቪድ ስለገባ ብቻ 4 ሰዓት 5 ሰዓት ከእንቅልፍ ይነሳል። ያ መሆን የለበትም። ሪጉላር ስሊፕ ታይማችንን መጠበቅ ይገባናል ማለት ነው። መደበኛውን የእንቅልፍ ሰዓታችንን ምንተኛበትም ምንነሳበትም መጠበቅ አለበት። ከዛ ውጪ ማታ ላይ እንደዚህ ከእንቅልፍ በፊት ፒሲ መዝጋት፣ ስልክህን ማጥፋት እንደዚህ አይነት ነገሮች ለእንቅልፍ ያሻሽላል ማለት ነው። እንቅልፍ በማጣት እየተቸገረ ያለ ሰው ይሄ ይጠቅመዋል። ከዛ ውጪ ደግሞ ከስምንት ሰዓት በኋላ የሚያነቁ ነገሮችን አለመጠቀም። ለምሳሌ ቡና ሊሆን ይችላል፣ ቸኮሌቶች ሊሆን ይችላል፣ እነሱን ነገሮች አለመጠቀም። በመኝታ ሰዓት ደግሞ ከመኝታ ሰዓት በፊት ወተት መጠቀም፣ ሙዝ ነገር መጠቀም እነዚህ እንቅልፍን እንዲህ ስለሚያደርጉ እንደዚህ አይነት ነገሮች ይጠቅሟቸዋል። ይሄ በእንቅልፍ እጦት እየተቸገሩ ላሉት ነው። ከዛ ውጪ ግን በድብርት እና በጭንቀት እየተቸገሩ ያሉ ሰዎች የጭንቀትና የድብርታቸው ደረጃ ሊለካ ይገባል ማለት ነው። አሁን እዚህ ጋር ባለሙያ ያስፈልጋል ማለት ነው። በአካልም ሊሆን ይችላል፣ ያለበለዚያ ደግሞ በስልክም ሊሆን ይችላል። ባለሙያ ማግኘት ይኖርባቸዋል ማለት ነው። የችግራቸው ደረጃ ሲቪር ነው፣ ማይልድ ነው፣ ሞደሬት ነው የሚለው ከታወቀ በኋላ በጣም ሲቪር ከሆነ ግዴታ እስከ መድኃኒትም ሊሄድ ይችላል ማለት ነው። እስከ መድኃኒት ሕክምናም ሊሄድ ይችላል። ከዛ ውጪ ግን አነስ ያለ ከሆነ ግን በንግግር ሕክምና ወይም ደግሞ ሳይኮቴራፒ በምንለው ነገር ሊስተካከሉ ይችላሉ። ድብርት ወይም ደግሞ ጭንቀት የምንለው ነገር በዛ ሊስተካከል ይችላል በንግግር ሕክምና። ስለዚህ ሳይኮሎጂስቶችን ማግኘት ሊኖርባቸው ነው ማለት ነው። ከዛ ውጪ ግን ቀለል ቀለል ያሉ ቤት ውስጥ ሊደረጉ የሚችሉ ነገሮች ደግሞ አሉ። ለምሳሌ የድብርት ስሜት የሚሰማው ሰው የአካል ብቃት እንቅስቃሴ ቢሰራ ድብርቱን የማሸነፍ እድሉ ከፍ ያለ ነው። ከዛ ውጪ ጭንቀት የሚሰማው ሰው እንግዲህ ቤት ውስጥ ሊሰራቸው የሚችላቸው ቀለል ቀለል ያሉ ነገሮች አሉ። ለምሳሌ ዲፕ ብሪዝ ኤክሰርሳይዝ የምንለው ወይም ደግሞ በጥልቁ የመተንፈስ ልምምድ የሚባለው ነገር ለጭንቀት በጣም ጥሩ መድኃኒት ነው። ከዛ ውጪ ዲፕ መስል ሪላክሴሽን ቴክኒክ የምንለው አለ። ሙሉ ሰውነታችንን መስሉን ሪላክስ እንዲያደርግ ማሰራት እንችላለን። ቤት ውስጥ ያንን በማድረግ ጭንቀትን ኮፕ ማድረግ እንችላለን ማለት ነው። የሱሳይድ ስሜት ወይም ደግሞ ራስን የማጥፋት ስሜት የሚሰማቸው ሰዎች ግን ግዴታ ባለሙያ የማናገር ግዴታ አለባቸው ማለት ነው። ምክንያቱም ራስን ማጥፋት በሳይካትሪ ውስጥ ኢመርጀንሲ ነው። በማንኛውም ሰዓትና ጊዜ ያ ሰው ሊፈጽመው ይችላል ያ ሀሳቡ ካለ። ስለዚህ እነሱ ግዴታ እርዳታ ማግኘት አለባቸው። መልካም ፍራኦል፣ እዚህ መጥተህ ሙያዊ መብራሪያ ስለሰጠኝ እጅግ አድርጌ አመሰግናለሁ። ተመልካቾቻችን፣ ፕሮግራማችን ለዛሬ ያዘጋጀንላችሁ ፕሮግራም ይሄን ይመስል ነበረ። ከቀሪ የፕራይም ሚዲያ ፕሮግራሞች ጋር መልካም ጊዜ። Thank you.